በነገራችን ላይ በጣም በጣም ደስ ብሎኛል። ስለ ሃይማኖቱ መቼም ምንድነው ኩልበት ባለ ጊዜ ነው በጉብዝና ወራት እግዚአብሔርን ፈጣሪን አስብ ወይም ፈጣሪን አገልግል ይባላልና፣ በዚህ ዘመን የእውነት የተባረካችሁ ልጆች ናችሁ። ስለ እምነት በዱርዬ መጠጥ ቤትም ሰው ተካይቶ ጠጥቶ ይጣላና ይሞታል፣ ነፍሱ ይጠፋል። ስለ እግዚአብሔር ውሎ ግን መሰዋት ትልቅ እምነት ነው። እምነታችን ያስተማረን መሞትን እንጂ መግደልን አይደለም ብለናልና፣ የምር የምር ትላንትና የተሰማኝ ስሜት በየሀገሩ አሁን እኔ እንግዲህ የምኖረው አዲስ አበባ ነው እና አዲስ አበባ ላይ ብዙ ጊዜ የሚወሩ ብዙ ነገሮች አሉ። ከ97 ጀምሮ ወጣቶች በተለያየ መንገድ ስለተጎዱ፣ ስለተገደሉ፣ ስለሞቱ ቆም ብሎ መንቀሳቀስ እየከበደ ሞቷል። አሁን ግን በተለይ ቤተ ክህነቷ ካወጣች በኋላ መግለጫውን ካወጣች በኋላ ብዙ ወጣቶች ተንቀሳቅሰዋል። ግን የእናንተ ነው ያላል እና በመላው ዓለም ያሉ ኢትዮጵያውያን በተለይ ወጣቱ ተነስቶ ስለ እምነቱ መቆም መቻል አለበት። አለበለዚያ ዛሬ ቤተ ክርስቲያን ማቃጠልና አንዳንድ ካህናት አባቶቻችንን ማረድ የለመዱ የሰይጣን ተላኪዎች ነገ ከዚህ በላይ ጉልበት ይዘው እንደማይነሱ እርግጠኛ መሆን አይቻልም። በአሁኑ ሰዓት በተለይ አሁን ያለንበት ጊዜ በጣም አደገኛ ስለሆነ ከአባቶቻችን ጎን ቆመን ወጣቶች ምንም አይደለም። የእውነት እንግዲህ አንድ ነፍስ ነው ሁላችንም ያለ ነው እና በርካሽ ነገር ከምንሞት ስለ እምነታችን ብለን ብንሞት ትልቅነት ነው እና እኔ በጣም ደስ ብሎኛል። በባህር ዳር ወጣቶች በተለይ ትላንትና እንደዛ ላባችሁ እየተንጠበጠበ ያንን የሚያክል ትልቅ መስቀል በነገራችን ላይ ሚዲያዎች ቅድም እያወራ ነበርና የዚህ መስቀል ታሪክ ዝም ብሎ አልነበረም እና ያወሩበት መንገድ ግን ትንሽ ነው። ይሄ በዓለም ላይ ሊመዘገብ የሚገባው መስቀል ነው። እንግዲህ ባንዲራ ጠቅላይ ሚኒስትሩ ከመጡ በኋላ 2000 ምናምን 40000 ምናምን እያለ ተባለ ተወርቷል። ይሄ መስቀል ግን ከሱ በላይ ከፍ ያለ ነው። አንደኛ ትርጉሙም ከባድ ነው። እኔ በመሸከሜ ደስ ብሎኛል። ምክንያቱም እኔ መከራን ተሸክም ያለው ትላንትና ደስ ብሎኛል እኔ እና እግዚአብሔር አክብራችሁ፣ አትለያዩ፣ አንድ እንሁን። ስለ እምነታችን አዲስ አበባ ሆነ አሜሪካ፣ ኢትዮጵያ ሆነ እንግሊዝ ልዩነት የለንም እና በተለይ አሁን አውሬውን የምንዋጋበት ዘመን አሁን ስለሆነ ሁላችንም እንደናንተ በተለይ እንደ ባህር ዳር ወጣቶች ሁሉም ወጣት እጁን ይዞ ስለ ቤተ ክርስቲያን መቆም አለበት። በጣም ወዳችኋለሁ። በማንኛውም በሀገር ጉዳይ በምንም ጉዳይ ብትጠሩኝ፣ እኔ ፖለቲከኛ አይደለሁም። በሀገሬ ጉዳይ አልደራደርም፣ በሃይማኖት አልደራደርም፣ በሙያ አልደራደርም። ይህን ጎንደር ላይም ብየዋለሁ፣ ይህ ባህር ዳር ላይም ደገምኩት። ስትጠሩኝ አጠገባችሁ ነኝ። በምንም ጉዳይ ወዳችኋለሁ። እግዚአብሔር አክብራችሁ እድሜና ጤና ይስጣችሁ። ለአባቶቻችን ደግሞ እንደው ከዚህ በላይ የአገልግሎት ጊዜ እና እድሜ ይስጥልን። አከብራችኋለሁ፣ ወዳችኋለሁ። የእውነት እንደዚህም ደግሞ ስታደርጉ የሚያስለቅስ ነገር ነው፣ ግን በቃ ሄጄ አወራለሁ። ባገኘሁት አጋጣሚ ሁሉ ስለ እናንተ አወራለሁ። ወዳችኋለሁ። አንዴ ለሽ መልስ አወራ ኮርተንባል ሁላችንም